ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ዛሬ ደግሞ ይዤላችሁ የመጣሁት ቪዲዮ how to avoid plagiarism የሚለውን ነው ማለት ነው። እንግዲህ እስካሁን ቻናሌ ላይ ሄዳችሁ ምናልባት ለዚህ ቻናል አዲስ የሆናችሁ ተመልካቾቼ ቻናሌ ላይ ሄዳችሁ ካሁን በፊት የተሰሩትን ቪዲዮዎች ፕላጃሪዝምን በተመለከተ ማለት ነው ቼክ ብታደርጉ ደስ ይለኛል። ምክንያቱም how to avoid ለማለት መጀመሪያ ፕሮብለሙ ምንድነው ምን አይነት ችግር ነው እንደ ፕላጃሪዝም ሊወሰድ የሚችለው የሚለውን ሳናውቅ ያንን እንዴት አቮይድ ማድረግ እንችላለን የሚለው ጋር መሄድ ሊያስቸግር ስለሚችል ማለት ነው። ስለዚህ how to avoid plagiarism የሚለውን ስናይ እንግዲህ እዚህ ጋር የተወሰኑ ፖይንቶችን ለማስቀመጥ ሞክሬያለሁ ወይም ደግሞ እንደ ሬሜዲ እንደ tips to avoid plagiarism ብለን ልንወስዳቸው የምንችላቸው ነገሮች ማለት ነው። የመጀመሪያው acknowledge the source and the other thing, secondary referencing, start early, using your own words and sentence structure, and developing your writing skills. These are some of the remedies. ስለዚህ እነዚህ እንደ መፍትሄ እንደ ሶሉሽን የምንወስዳቸው ናቸው ማለት ነው። ፕላጃሪዝምን አቮይድ ለማድረግ ምን ማድረግ አለብን ስንል ከብዙዎቹ ጥቂቶቹ እነዚህ ናቸው። ከመጀመሪያው እንጀምር። acknowledge the source። ባለፈው አንድ እንግዲህ ቀደም መግቢያ ላይ ለማለት እንደሞከርኩት what constitute plagiarism የሚለውን ሳናይ how to avoid plagiarism የሚለው ጋር መምጣት እንትን አይሆንም ማለት ትክክል አይሆንም ችግሮቹን ስለማናቃቸው ማለት ነው። ስለዚህ acknowledge the source የመጀመሪያው ሶሉሽን ነው። acknowledge the source የሚለውን ሶሉሽን ከየቱ ጋር ነው የምናገናኘው? ዳይሬክት ኮት ዊዛውት ሳይቲንግ ኤ ሶርስ ብለን እንደ ፕላጃሪዝም ፕሮብለም ያነሳ ነው አለ ወይም ደግሞ እንደ አንድ አንኢቲካል ቢሄቪየር ብለን ያነሳ ነው አለ። አንኢቲካል ራይተር always acknowledge the contributions of others to his or her work። ሁልጊዜም ቢሆን ኢቲካል ከሆንን የሌሎችን ሰዎች ኮንትሪቢዩሽን አክኖሌጅ እናደርጋለን። በብዙ መልኩ የተሳተፉ ሊሆኑ ይችላሉ እነዚህ ሰዎች። ስለዚህ ሶርስ ከሌላ የወሰድነውን ኤኒ አይዲያ አክኖሌጅ ማድረግ እንደ ኢቲካል ሰው እንደሆነን ያሳያል ማለት ነው። So any text exactly taken from other source must be enclosed in quotation mark and then be accompanied by a citation to include its origin. To indicate its origin. ስለዚህ አንድ ሰው ዳይሬክት ኮት ከወሰደ ከሆነ ዶክመንት ላይ ኮፒ ፔስት ካደረገ ምን ማድረግ አለበት? ምን ውስጥ እናስቀምጣለን? ኮቴሽን ማርክ ውስጥ እናስቀምጣለን። እንደን ምን እናደርጋለን? ሳይቴሽን እናስቀምጣለን ማለት ነው። ከነዚህ ከሁለቱ አንዱ ከጎደለ አንደኛ ኮቴሽን ማርክ ውስጥ ሳናስቀምጥ ሳይቴሽን ብቻ ካስቀመጥን፣ ሁለተኛ ኮቴሽን ማርክ ውስጥ አስቀምጠን ሳይቴሽን ካላስቀመጥን ሮንግ ነው የሚሆነው ብለን ዳይሬክት ኮት ዊዛውት ሳይቴሽን ብለን ባለፈው አይተናል ማለት ነው። ስለዚህ we need to acknowledge the source always ከሆነ ሰው ላይ ለምን አንድ ሴንቴንስ አይሆንም? ለምን አንድ ፓራግራፍ አይሆንም? ከወሰድን አክኖሌጅ ማድረግ አለብን። ዳይሬክት ኮት ካደረግን ደግሞ ምን ማድረግ አለብን? ኮቴሽን ማርክ ውስጥ ማስቀመጥ አለብን። እንግዲህ ዳይሬክት ኮት ማለት ዊዛውት ፓራፍሬዚንግ ዳት ቴክስት ወይም ደግሞ ዳት ፓራግራፍ ማለት ነው። ምንም ሳንቀይረው ኦሪጂናል ኦተሩ እንደጻፈው ዳይሬክት ኮቴሽን ላይ ሄዳችሁ ኤግዛምፕሎችን ማየት ትችላላችሁ። እንደጻፈው አምጥተን ኮፒ ፔስት የምናደርግ ከሆነ ኮቴሽን ማርክ ውስጥ አስቀምጠን ከዛ በኋላ ሳይቴሽኑን ማስቀመጥ አለብን። ዳይሬክት ኮት መች ነው የምንጠቀመው ስንል if the text is so technical that it would be very difficult or nearly impossible to modify substantially without altering its meaning. አንድ ነገር ፓራፍሬዝ ስናደርግ ሚኒንጉን መቀየር የለብንም። ምንድነው የምናደርገው? አይዲያውን ወስደን ኦሪጂናል ሚኒንጉ ሳይቀየር እንደገና መጻፍ ነው። ሪራይት ማድረግ በራሳችን ሴንቴንስ ስትራክቸር እና በራሳችን ወርድ ማለት ነው። እሱን ሪራይት ስናደርግ ሚኒንጉ መቀየር የለበትም። አንዳንዴ ግን ቴክኒካል የሆኑ ወርዶች አሉ። ይሄ ጃርገን የምንላቸው የሙያ ቋንቋዎች አሉ። ምናልባት ሌላ ተለዋጭ ሚኒንግ ብንፈልግላቸው ተለዋጭ ወርድ ብንፈልግላቸው ሚኒንጋቸው ሊቀየር የሚችል ወይም ደግሞ ፓራፍሬዝ ብናደርጋቸው ሚኒንጋቸው ዲስቶርት ሊሆን የሚችል ከሆነ ምን ማድረግ አለብን ማለት ነው? It's better or it would be best to leave it in the original author's wording, enclose it in quotation mark and include a citation. ስለዚህ አክኖሌጅ ማድረግ ቀጥታ ኮፒ ፔስት አድርገን ወስደን እንግዲህ ኮፒ ፔስት ስንል ካሁን በፊት አንድ ተመልካች ምን ጠይቆኛል? ኮፒ ፔስት ማለት የኮምፒውተሩን ይሄ ላይክ በማውዝ ወይ ደግሞ በሴሌክት አድርገን ኮፒ አድርገን ፔስት ማድረግ ነው ወይስ ደግሞ በስክሪፕቶ ጽፈ ነው ላይክ ድጋሚ ታይፕ ብናደርገው
እንትን ኮፒ ፔስት ማለት ይሆናል ወይስ ደግሞ ሮንግ ነው ወይ ብሎ አንድ የጠየቀኝ ተመልካች ያለ። በስክሪፕቶም ጻፍ ነው በኮምፒውተርም ጻፍ ነው which is ሮንግ። በቃ የሰው ከሆነ የሰው ነው፣ አይዲያው የሰው ነው እንጂ በእጃችን ስለጻፍንና በኮምፒውተር ስለጻፍን ወይም ደግሞ በስክሪፕቶ ስለጻፍንና በኮምፒውተር ስለጻፍን ወይም ደግሞ ኮፒ ፔስት ስላደረግነው አይደለም። ዋናው ሀሳቡ የሌላ ሰው ሀሳብ ነው። ስለዚህ የኛ ሀሳብ ያልሆነውን ደግሞ የኛ ነው ማለት አንችልም የሚለው ነው። ስለዚህ ምን ማድረግ አለብን ማለት ነው? ይሄ ዳይሬክት ኮቴሽን የምንጠቀመው ወይም ደግሞ ኮፒ ፔስትም አድርገን ወይም እንደገናም ታይፕን ብናደርገው ኮፒ የማይደረግ ቴክስት ከሆነ ታይፕ እናደርገዋለን። ታይፕን ብናደርገው ሀሳቡን ካልቀየርን ሴንቴንስ ስትራክቸሩን ካልቀየርን ወርዱን ካልቀየርን ዳይሬክት ኮት ነው ማድረግ ያለብን። ይሄን የምናደርገው ደግሞ ቴክኒካል የሆነ ወርድ ሲያጋጥመን ሚኒንጉን ፓራፍሬዝ ለማድረግ ስንሞክር ሚኒንጉ የሚቀየርብን ከሆነ ወይም ደግሞ ፓራፍሬዝ ለማድረግ ከባድ የሆኑ ቴክኒካል የሆኑ ወርዶች ከሆኑ ዳይሬክት ኮቴሽን እንጠቀማለን ማለት ነው። ግን ዋትኤቨር ዘ ኬዝ ኮቴሽን ማርክ ውስጥ ማስቀመጥና ሳይቴሽን ማስቀመጥ መረሳት የለበትም። እንደውም ለዳይሬክት ኮቴሽን ከሳይቴሽን እና ከኮቴሽን ማርክ ውጪ ፔጅ ነምበር ጭምር ስፔሲፊካሊ ፔጅ ነምበር ጭምር መገለጽ አለበት፣ ሳይት መደረግ አለበት። ምክንያቱም ኮቴሽን ከሆነ ዊዛውት ኤኒ ቼንጅ ነው ማለት ነው። ሶ ኢሚዲየትሊ አንባቢው እዛ ዶክመንት ላይ ሄዶ ሲፈልግ ያንን ኤግዛክት ወርድ ኤግዛክት ሴንቴንስ ማግኘት መቻል አለበት። ስለዚህ ኮቴሽን ማርክ ውስጥ ይቀመጣል፣ ኤንደን ሳይቴሽን ይቀመጥለታል፣ ኤንደን ፔጅ ነምበር ሳይት እናደርጋለን ፔጅ ነምበር ኢንክሉድ እናደርጋለን ማለት ነው። ሶ ይሄ አክኖሌጅ ዘ ሶርስ አንደኛው ፕላጃሪዝምን የምናስወግድበት ዌይ ይሄ ነው። አመሰግናለሁ።